ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ይያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የምለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ያው በጠየቃችሁ መሰረት አጃ እንዳዘጋጅ የጠየቃችሁ ነበራችሁ፣ ለእናንተም ምላሽ ይሆን ዘንድ እንዲሁም ደግሞ የአጃ አሰራርን ለምትፈልጉ አጃ ሰርች መጥቻለሁኝ። አሁን አጃውን እንዴትና ከምን እንደሰራሁት አብረን እናያለን። ወደ አሰራሩ እንግባ። በቅድሚያ ይኸው እዚህ ጋር ውሃዬን ጥጃለሁኝ። የምትፈልጉትን ያክል ነው እንግዲህ መስራት የምትችሉትን ያህል ነው። እኔ 2 ኩባያ ውሃን የጣድኩት። ሌላው ደግሞ እዚህ ጋር 1 ኩባያ የአጃ ዱቄት አለኝ። እሱን እንደዚህ እንደምታዩት በወንፊቴ ነፍቼ አጣራለሁኝ ማለት ነው። ያው ሁሌም ዱቄት ነገሮችን ስንሰራ እንደዚህ እየነፋን ብናጣራ በጣም ቆንጆ ነገር ነው። ከዚህ በመቀጠል እንደዚህ ዱቄታችንን ካጣራን በኋላ እንበጠብጠዋለን ማለት ነው። ለመበጥበጥ የተጠቀምኩት ሞቅ ያለ ውሃ ነው። ሞቅ ያለ ውሃ ስትጠቀሙ አንደኛ ዱቄቱ እንዳይጓጉልባችሁም ይረዳል ማለት ነው። ስለዚህ እንደዚህ ሞቅ ባለ ውሃ እንበጠብጠዋለን። እስከሚበቃው ቅጥነት ድረስ እንበጠብጠዋለን፣ ያው ሳይጓጉል ቆንጆ አድርገን። ኢንኬዝ እንኳን ከጓጎለባችሁ እንደጓጎለ እንዳትጨምሩት። አሁን ይሄው እኔ ውሃዬን ፈልቶልኛል፣ ምንም ጓጓላ የለውም። የበጠበጥኩትን ጨምሬ መስራት ጀምራለሁ ማለት ነው። ያው እንደዚህ ያደረኩኝ በደንብ አድርገን ማማሰል አለብን። አጃ ስንሰራ ያው ከአብሲት በጣም የተለያየ ነገር ነው። አብሲትን ጭምር አድርገ ነው ሲንተከተክ ነው ይበቃዋል ብለን የምንለው። ይሄኛው ግን በደንብ አድርገን ሳንሰለች ማማሰል አለብን። እንደዚህ ቂጡ ላይ ምናምን ምንም ነገር እንዳይቀመጥ ማለት ነው። እና ባማሰል ነው ቁጥር ቆንጆ ነው የሚሆነው አጃችን። እዛ እንደምታዩት እንደዚህ ቆንጆ እያደረግኩኝ እያማሰልኩኝ አበስለዋለሁኝ። ሲበስል ራሱን የቻለ የምናውቅበት ዘዴ አለ። እና እንደዚህ የምንጨማምራቸውን ነገሮች በኋላ ላይ ሊበስል አካባቢ መሀል ላይ መጨመር እንችላለን። ቅጥነታችን ደግሞ እንትን ማድረግ እንችላለን ማለት ነው። አሊያም የሚወፍርብን ከሆነ ውሃ እንጥድለታለን ከጎን። ያው የፈላ ውሃ ከጨመርንበት ብዙም እንትን አያደርገውም፣ ጣዕሙን አይቀይርብንም። ቀዝቃዛ ከሆነ ግን በአዲስ እንደገና እንትን ይልና ጣዕሙ ይቀይርብናልና እንደዚህ ውሃ እያፈላን ብናደርግ ይመረጣል። ከቻልን ግን መጀመሪያ ላይ ብናስተካክለው አሪፍ ነው፣ በጣም ቆንጆ ሆኖ እንዲበስልልን ማለት ነው። እሳታችንን መመጠን እንችላለን፣ ድስታችንን እንዳይዝ ማለት ነው። እና እኔ አሁን እሳቴን መካከለኛ ላይ አድርጌ እንደምታዩት እንደዚህ ቆንጆ አድርጌ ነው እያማሰልኩኝ ያለሁት። እና ይኸው አሁን እኔ አጃዬን በጣም ቆንጆ አድርጌ እያበሰልኩት ነው ያለሁት። አሁን እኔ የምጨምረው ማር ነው። ማሬን እጨምራለሁኝ። እናንተ ስኳርን መጨመር ትችላላችሁ፣ እንዲሁም ሌሎች ጣፋጭ ነገሮችንም መጨመር ትችላላችሁ ማለት ነው። እና እንደዚህ በማርም መስራት ይቻላል። ከዛ ቆንጆ አድርገን ያው እንትን ማለት ነው። እንዳልኳችሁ ማብሰል ላይ ነው ትልቁ የአጃ ስራ ማለት ነው። ሲበስል በጣም ቆንጆ ቃና ነው የሚኖረው። እና በደንብ አድርገን እናበስለዋለን። ይኸው እንደምታዩት የተወሰነ ማሩ ከለሩን ቀይሮታል።
ሲበስል በራሱ ከለሩ ይቀየራል። እና እንደዚህ ያደረግን በደንብ እናበስለዋለን። ሌላው ትንሽ የጨው ለጣዕም እንዲሆን በጣም ትንሽ ማለት ነው። ጨው መውጣት የለበትም። አኔ ትንሽ የጨው አድርጌያለሁኝ። እንስ ያሁን ለምሰራው አንድ አራተኛ የሻይ ማንኪያ የሚሆን ነው የጨመርኩበት ማለት ነው። እና ቆንጆ የሚጣፍጥ ጣዕም ይኖረዋል። እንደዛ በተጨምሩበት ትወዱታላችሁ ብዬ አስባለሁኝ። ከዛ በተረፈ እንደነገርኳችሁ በደንብ ያደረግን እና በስሏልን እና ሲበስል እንዴት እንደበሰለ እንዳልበሰለ እንደምንለይና ሲበስል ደግሞ ከለሩ ምን ያህል እንደሚቀየር እናየዋለን። እንደዚህ በደንብ ሲንተከተክ የማይታየን አንደኛ ቶሎ ቶሎ ያማሰልኩት ነው። ሁለተኛ ደግሞ ያው ቅጥነቴንም በደንብ መጥኛለሁኝ። እና ሌላው እሳታችንን ስንመጥን እንደዚህ በደንብ ሲንተከተክ አይታየንም። በተለይ ቶሎ ቶሎ እናማስለው ከሆነ በደንብ እንደዚህ ወጥቶ አይንተከተክምና ለዛ ነው። ስለዚህ እሳታችሁን እንደዚህ መጠን አድርጋችሁ አረጋግታችሁ ስታበስሉት በጣም ቆንጆ ይሆናል። አሁን እንደዚህ እያሸተትን መብሰል አለ መብሰሉን እናያለን። ማመሳችንን ስናሸተው እህል ይላል። እንደዚህ ያልበሰለ ከሆነ እህል ይለናል ማለት ነው። ከበሰለ ግን በቃ ያስታውቃል። እንደዚህ እንደበሰለ ኖርማሊ የበሰለ ስለሚል እንደዛ አሽተን መለየት እንችላለን። አለያም ደግሞ እንደነገርኳችሁ ከለሩ በራሱ ያስታውቀናል። የሆነ ብራውን ከለር ይኖረዋል በደንብ ሲበስልልን ማለት ነው። እና አሁን እኔ የተወሰነ ስለሚቀረው እንደዚህ ያደረኩኝ እስከሚበቃው ድረስ አብስለዋለሁኝ። ቅጥነቱም ይሆን እንደምታዩት በጣም አሪፍ ነው። የእናንተ ግን ከወፈረባችሁ እንዳልኳችሁ ሙቅ ውሃ ጨምራችሁ የፈላ ውሃ ማለቴ ነው ትንሽዬ ቀጠን ማድረግ ትችላላችሁ። ከዛ በኋላ የተወሰነ ደቂቃ ማብሰል አለባችሁ ኢቭን ቢበስል እንኳን ማለት ነው። እና ይኸውላችሁ እንደዚህ የኔ ይበቃዋል። በደንብ በስሎልኛል። ቆንጆ ሆኖ ነው የደረሰው። አሁን ደግሞ ይኸው እቃ ላይ አድርጌዋለሁኝ። ፔርሙዝ ውስጥ ማድረግ ትችላላችሁ። እኔ አሁን ለመጠቀም ስለምፈልገው ነው። የምታዩትን ይመስላል። በጣም ቆንጆ ሆኖ ነው የደረሰልኝ። ይጣፍጣል። በደንብ አብስሉት። እንደነገርኳችሁ መብሰል ነው ያለበት። የትኛውንም እህል መስራት ትችላላችሁ። ግን ዋናው ነገር እንዳልኳችሁ በደንብ እንደዚህ እጃችሁ ሳያርፍ እያማሰላችሁ ብስል አድርጉት። ከዛ በኋላ በጣም የሚጣፍጥ አጃ መጠጣት ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ቪዲዮዬን ከወደዳችሁት ላይክ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄዎች ካሏችሁ እንደተለመደው በኮመንት መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብት። ባይ ባይ ወዶቼ።